ሰላም እንዴት ናችሁ? ዛሬ በዚህኛው ቪዲዮ ስለ ምግብ ዘይቶች ነው የምናነሳው። ባለፈው በሰራሁት ቪዲዮ ላይ የትኛውን የምግብ ዘይት ብንጠቀም ትመክራለሽ ብለው ብዙ ሰው በጠየቀኝ መሰረት ለመመለስ ያህል ነው። ያው እኔ የጤና ባለሙያም አይደለሁም፣ የሕክምና እውቀቱም ባክግራውንዱም የለኝም። ግን በራሴ ላይ በጤናዬ ላይ ባየሁት ለውጥ፣ ከሰዎች ባገኘሁት፣ እንዲሁም ኢንተርኔት ላይ በተደረጉ ሪሰርቾች ካነበብኳቸው ለማካፈል ያህል ነው። ያው በፊት እንደምታውቁት ከሀገራችን ልጀምርና ሀገራችን ላይ ብዙ አርቲፊሻል ነገሮች ባልገባበት ወቅት ይህን ያህል ምንም ያሳስበን ነገር የለም። ብዙዎቻችን እንዳደረግነው ከቀበሌ ተሰልፈን የኑግ ዘይት ነበር በወረፋ የምንገዛው። ና አሁን ያው እድሜ ለቴክኖሎጂ እንዲሁም ዘመን ላመጣቸው ለውጦች እንዲሁም ለኑሮ ውድነት የሀገሬ ኑግ ዘይት ቀርቶ ከተማው በሙሉ በእነዚህ በውል በምን እንደተሰራ በውል በማይታወቁ የአትክልት ዘይቶች ተሞልተዋል። ና እሱንም እኔም ተጠቅሜ አውቃለሁኝ። በጣም ገዝቼ አውቃለሁ። እነዚህ አትክልት ዘይቶች ምንነቱን አናቃቸውም። አንድ ሰሞን እንደውም ታስታውሱ ካላችሁ በጀሪካን ይሄ የረጋ ዘይቱን ላይ ይሸጥ ነበርና እያቀለጥን ሁላ እንጠቀም ነበረ። እና አስተውላችሁ ከሆነ በጣም ብዙ ሰዎች ከሆነ ጊዜ በኋላ በብዛት ተሰምተው ኢትዮጵያ ውስጥ በማይታወቁ በሽታዎች ህይወታቸውን እስከ ማጣት በሽተኛም እስከ መሆን የደረሱበት ሁኔታ ነው ያለው። ኩላሊት በሽታ፣ ሁለቱም ኩላሊት ፌል ማድረግ፣ የልብ በሽታ እና ቅጥ ያጣ ውፍረት ያለ ነው። ግን አንዳንዱ ደግሞ ከልክ ያለፈ ውፍረት ይከሰታል። ያው ያ ውፍረት ደግሞ ለስኳር በሽታ፣ ለደም ግፊት ይዳርገናል። ዳርጎንም እያየን ነው በሀገራችን ላይ አሁን ማለት ነው። እኔ የዚህም በሽታ በቤቴ ገብቶ በአባቴ ላይ የኩላሊት ሁለቱን ኩላሊቱን ፌል አድርጎ እስከ ሞት ደረጃ ደርሷል። እና ሀገራችን ላይ ያለው ለውጥ አስተውላችሁ ወደ ኋላ ከተመለሳችሁ ከየት ነው የመጣው? ከአመጋገባችን እንደሆነ በአብዛኛው ያስረዳል። በፊት ላይ እስቲ አያቶቻችን፣ ቅድመ አያቶቻችን ቂቤ ይመገቡ ነበር። ንጹህ የላም ቂቤ ይጠቀሙ ነበር፣ የወተት ተዋጽኦ። ግን እንደዚህ አይነት በሽታዎች የሉም እና ከጊዜ በኋላ የመጡ ናቸው። በፊት ኑግ ዘይት እንኳን ስንገዛ ከቂቤ ይበልጥ ነበር አይደል ጣዕሙ። አሁን እሱ ሁላ ቀርቶ ያው እንዳልኳችሁ ከምን እንደተሰራ ማናቃቸው የአትክልት ዘይቶች ተብለው በየሱቁ ይሸጣሉ። እና ያው እኛ አውቀናል፣ እዚህ ሀገር ላይ ስንኖር ውጭ ሀገራት ላይ ምን ምን መኖር እንዳለበት ምን ምን መኖር እንደሌለበት ካወቅን ጥቅሙ ይሄ ቪዲዮ ለሌሎችም እንድናስተምር እና በተቻለ መጠን ጥሩን እንኳን መግዛት አው ከባድ ነው። ኦሊቭ ኦይል መጠቀም ውድ ቢሆንብን እንኳን ሌሎቹን ባለመጠቀም አቮይድ በማድረግ ጤናችን መጠበቅ እንችላለን። ያው ዘይት ኦሊቭ ኦይል ካልተጠቀምን ግዴታ ደግሞ የአትክልት ዘይት መጠቀም የለብንም። ትንሿን ኑግ ዘይት ገዝተን ማብቃቃት እንችላለን ብዬ አምናለሁኝ። ያው ዞሮ ዞሮ የአትክልት ዘይት ተጠቅመን ያው በሽታ ነው እና የምንገዛው ማለት ነው፣ ለመታከም ወጪ ማውጣታችን አይቀርም። እና ብዙ ሰዎች እንደዚህ ብለው ስለጠየቁኝ ነው እነዚህ ነገሮች ያው ለኢትዮጵያ አይሰራም ውጭ ሀገር ላለን ነው ምናምን ብለው ለጠየቁኝ ጥያቄ በጣም ኢትዮጵያ ውስጥም ይሰራል። እንደውም እዚህ ሀገር ያው በአብዛኛው ምርጫውም ስላለ መጠቀም እንችላለን መርጠን ለማለት ብዬ ነው። እና በተረፈ ያገኘሁት ነገር ቢኖር ኦሊቭ ኦይል እና አቮካዶ ኦይል በጣም ተመራጭ ናቸው። ምክንያቱም በፋብሪካ ፕሮሰስድ የመሆናቸው መጠን በጣም ዝቅተኛ ነው። በዛ ላይ ያው እንደምታውቁት ዘይቶች ወይም እነዚህ ቅባታማ ነገሮች በሶስት አይነት ነው የሚከፈሉት፣ ሞኖሳቹሬትድ፣ ፖሊሳቹሬትድ እና ሳቹሬትድ በመባል። ሞኖሳቹሬትድ ለጤናችን ጠቃሚ ከሚባሉት መሀል ናቸው። እነዚህም እንዳልኳቸው ኦሊቭ ኦይል እና አቮካዶ ኦይል ናቸው። እነዚህ ዘይቶች የማብሰያ መጠናቸው የሙቀት መጠናቸው ከፍተኛ ስለሆነ በከፍተኛ ሙቀትን ብንጠቀምባቸው ወደ ትራንስፋት የመቀየራቸው መጠን ዝቅተኛ ነው። ያ ማለት ደግሞ ለሰውነታችን አይጎዱንም፣ የተለየ በሽታ አያመጡብንም ማለት ነው። ለመጥበስ፣ ለሰላጣ ልንጠቀምባቸው እንችላለን። ሁለቱንም አቮካዶና ኦሊቭ ኦይል። ኤክስትራ ቨርጅን ኦሊቭ ኦይል ለምግብነት ለመጠባበስ ባንጠቀመው ጥሩ ነው። ምክንያቱም የሙቀት መጠኑ ከ80 በላይ ከሆነ እሱ ወደ ትራንስፋት የመቀየር ባህሪ ስላለው ማለት ነው። ሌላው በብዛት የተለመደው ኮኖላ ኦይል፣ ሰንፍላወር ኦይል እና ፒናት ኦይል እንዲሁም የአትክልት ዘይት ናቸው። በተጨማሪም ኮርን ኦይል። እስቲ ዝም ብላችሁ አስቡትና ከበቆሎ ምን አይነት ዘይት ይወጣል? ምንም አይነት ዘይት አይወጣም። ከአትክልትም እንደዛው።
ስለዚህ እነዚህ በፋብሪካ የተለያዩ ዲኦድራይዝ ሽታቸው እንዲጠፋ ካለራቸው እንዲቀየር ረጅም ጊዜ እንዲቆዩ ብዙ ኬሚካሎች ተጨምረውባቸው የሚሰሩ ናቸው። ይሄ ደግሞ እንዳልኳችሁ ቅድም መጀመሪያ ላይ እንደነገርኳችሁ ለብዙ በሽታ ይዳርገናል ብዬ አስባለሁ። ኢንተርኔት ላይ በብዛት ተቀምጧል። ያው እንዳልኳችሁ መግዛት እንኳን በየጊዜው የገዛ መጠቀም ባንችል እንኳን ትንሿን ገዝተን ትንሽ እየተጠቀምን ጤናችንን መጠበቅ እንችላለን ብዬ አስባለሁ። ባጭሩ ይሄንን ላካፍላችሁ ዛሬ ፈለኩት። አይ ኖ በጣም አጭር ነው ይሄ ቪዲዮ ብዙ ለማብራራት፣ ግን የተወሰነ ያህል እንድታገኛችሁበት አስባለሁ። ስለጊዜያችሁ አመሰግናለሁ። ጥያቄዎች ካላችሁ ኮሜንት ላይ ለመመለስ ሞክራለሁ። ስለጊዜያችሁ በድጋሚ በጣም አመሰግናለሁ። ላይክ፣ ኮሜንት፣ ሰብስክራይብ አድርጉ። ባላችሁበት ሰላም ሁኑ። አመሰግናችኋለሁ።